ناس اللي تملكاتو تشاتشين دم سنبتاتو زاري من الجنيو بقد سماريم كاتدرال تورونتو لهم استامت كتكوكوما كهم استامت بوهالا زاري بتدغاغامي بيسو استامتو يميدرغون يسبكا غوبائي مرچاب مكهد لا يغنيال ازي انغدي اتغبي عند اباتالو اطر يا له قال متيق ادرغاچو الله تكتاتلون غرمايل سلاسي بالالو زاري دي بوتا لمنو ني تغنيت سبكا غوباي عبالوش يونوتون زاري نومن مرتو بي سوست عمت نومي مرتوت بي سوست عمت نومي مرتوت النزي جوش انديت نو النزي بتقل اللو بتكسيانو عبالوش يتاقو مالو كتتاقو موتوست كفتين يادمس ياغنوش اسرهندو لمرجعي كربالو كاسرهندو دمو سباتي مرتالو همستو قوامي كوميتي عبالي هنالو ولتو ستعباكي هنالو نا بهونو ساعات انديت نو يمرچاو اكايدو طرو نو بوزو سو نو زاري مرچا سي سيتلي ايهوت نا اني بكل ركچالو امسگنالو گاشكم شني من ديو امسگنالو اسمي من اللبه مكرا يبالال لالفوت حيا زتين عمتات بكندا يترونتو يكدست ماريام بيتا كريستيان مأمنم أقل قايمنين زندرو دقمو لازتن ياقزي لمي مرتو يسبكا اسم منفساي قباي استدادر اوالاتن لما اسمرت وزيو اسمرت كوميتي وستطمرتشي يما أقل قلني مالتنا አመሰግናለሁ በቀድሚያ ዛሬ እንግዲህ ምርጫ እየተካሄደ ነው ያው እንዳልከኝ ለ90ኛ ጊዜ በአመት በ3 አመት አንድ ጊዜ ነው ምርጫው የሚካሄደው ልክ ነው በ3 አመት አንድ ጊዜ እና ይሄ ምርጫ የዲሞክራሲ ምርጫ ነው ብለ ነው ሙሉ ለሙሉ የህዝቡ ዲሞክራሲያዊ መብት አለው ብለን ስለምናምን ህዝቡ ራሱ የሚያስተዳድሩትን ራሱ የመምረጥ ሙሉ መብት ስላለው ቤተክርስቲያኒቷም ደግሞ በዚህ መልክ ራሱን በራሱ ህዝቡ እንዲያስተዳድር ስለምታምን ህዝቡ የሚፈልገውን እንዲያስተዳድሩት ይጠቁማል ያመነባቸውን ያስተዳድሩኛል ብሎ የሚያምንባቸውን ሰዎች ደግሞ በድምጽ ይወልጣል ስለዚህ ያስመረጽ ኮሚቴው ኃላፊነት ህዝቡ የመረጠውን በትክክል በስርዓት ቆጥሮ አውዳድሮ ማሳለፍ ይሆናል ማለት ነው ቤተክርስቲያናችን እንግዲህ የምትጠቀምበት ያስተዳደር የዚህ ምርጫ ሁኔታ ደምባላት ጋላት ይሄም ህጓ ደግሞ ማነው ቅዱስ ሲኖዶሱ በውጪ ለሚኖሩ ኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ምእመናን ተከታዮች ቤተክርስቲያናቸውን የሚያስተዳድሩበትን ህግ አጽድቆ ያወጣው ህግ አለ ቤተክርስቲያናችን በእንዲህ አይነት ክላለፉት 19 አመታት ስትመረቅ ይታለች በዚህ ህግ መሰረት ደግሞ የሚያስተዳድሩአትን የሰበካ ጉባኤ አባላት እየመረጠች እዚህ 9ኛው ዙር ላይ ደርሰናል ማለት ነው እንግዲህ ይሄን ስርዓት በመናካሄድበት ጊዜ ሁለት መልክ አለ ሁለት መልኩ ምንድነው የቤተክርስቲያኑ ያስተዳደር ዘርፍ በህጉ መሰረት አስመራጭ ኮሚቴዎችን የመሰየም ስልጣንና መብት አለው እነዚህ ማስመራጭ ኮሚቴዎች በሚሰየሙበት ጊዜ በቤተክርስቲያናችን ቃለ አዋዲ መሰረት ስርዓቶችን ያሟሉ መሆን አለባቸው ለምሳሌ መንፈሳዊ ህይወት ያላቸው የቤተክርስቲያኑ አባላቶች እጸጽ የሌለባቸው ለመልካም ስራ የሚተጉ አባላት የሆኑትን ሰዎች መመሪያ በመሰረት አስመራጭ ኮሚቴ 5 ሰዎችን ይሰይማል አስተዳደሩ በዚህ የተሰየመ የአስመራጭ ኮሚቴ አባል ደግሞ በህጉ መሰረት ብቁናቸው
تبلي متامنوتن كم منان ويتمرد ويتتقوموتن سوج لسم زرزر وسدو مبتاتشون قديتاتشون قديتا بلنسن لمسالي ورايك فياتشون كفلو علوي نجي سوج بيتكسياناتشن تمزقبي علو عبالات وشناتشوي ببيتكريستيان وستيم يكار سنو مقباراتشو مني مسلال هني هني مساسلو تني بيتكريستياناتشن الممزنيا سرعاتو جيم يموالو كونا تقواميهم تتقواميهم قديتاتشو نيتو تكوهنم بجونت النوسداتشو عالمالتنو بجونت بدن باتش مسارت عسرهان لسووشن لجو ماقربي جالال هزبو يهمنا ببتن كاسرهان دو مكاكل بدمز يمتال يمكبال مبتين هرال اهين سراتي اكنا اوال اونا زيلينو من نغنيوغن كزابة فيت سلا أسمراج كوميتي نغرهنيان كان أسمراج كوميتي بديمقراسي هنيتا دللم يتمرت ايميل عندان رومارو چالن دو بزي قدل امن تلال لمسالي أسمراج كوميتي بيتا كريستيانو نو يمد دبو انيا المرتنو ما أسمراج كوميتي ده ديمقراسي كوهانا دغمو أسمراج كوميتي ونم حزبون ايمرتو يميل نغر اندال سمالو مچن بوچي بزي قدل امن تلال እንግዲህ አስመራጭ ኮሚቴ በጣም ጥሩ ጥያቄ ነው። አስመራጭ ኮሚቴን ተግባር ስንመለከት አስተዳደሩ የሚመርጥበት ምክንያት አለው። ቼክ ኤንድ ባላንስ ለማድረግ ታስቦ ነው። ትልቁ ቁም ነገር ግን ህዝቡ የሚፈልገውን ሰው የመጠቆምና የመምረጥ መብት መኖር ነው። አስመራጭ ኮሚቴን በመንመለከትበት ጊዜ ስራ የቤተክርስቲያኒቷን ስርዓት አሟልቶ ነገሮችን ማደላደል ነው። አስመራጭ ኮሚቴ የመምረጥ የመጠቆም መብት የለውም። ማነው የመጠቆም መብት የለውም። ሰዎችን ደግሞ የራሱ የፈልጋቸውን የማስገባት መብት የለውም። ስለዚህ ቼክ ኤንድ ባላንስ በአስተዳደሩ በክህነቱ በኩል በህዝቡ መካከል አሰራሮች እርስ በርሳቸው የመቆጣጠር ባህሪ ኖሯቸው በስርዓት መመረጥ እንዲቻል ማድረግ ነው። ትልቁ ግን ፎከስ የሚያስፈልገው የሚመረጡትን ሰዎች የሚመርጣቸው ማን ነው የሚጠቆሙትን ሰዎች የሚጠቁማቸው ይሄን سنመለከት መብቶ መብቶ የዲሞክራሲያዊ መብቱ የህዝብ ይሆናል ማለት ነው። በዚህ ላስመራስ ኮሚቴ ምንም የሚያደርገው ነገር የለም ግን ስርዓቱ የተሳካና የተቃና እንዲሆን ፋሲሊቴት ያደርጋል። በጣም ጥሩ። እንግዲህ እንደምንመለከተው እዚህ ቤተክርስቲያን ውስጥ እጅግ በጣም ብዙ ሺ ኢትዮጵያ ይገለገላል። በተለይ አዲስ ከተመሰረተ ይሄ ከተሰራ በኋላ እንደው በየቀኑ በየወሩ የምንመለከተው ህዝብ በጣም ብዙ ነው። ግን እንደምናቀውና እንደምንሰማው ደግሞ የተመዝግቦ ቤተክርስቲያኑን በአባልነት የሚገለገሉ ሰዎች አነስ ይላሉ። በዚህ ጉዳይ ላይ ምን ትላለ? በጣም ግሩም ጥያቄ ነው። ብዙዎቻችን የኦርቶዶክስ የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች ስለሆነን ይሄንን የኦርቶዶክስ ቤተክርስቲያን በመናገኝበት ጊዜ አባልነን በሚል ስሜት እንመጣለን። ተገልግለን ወደ ቤታችን እንሄዳለን። ነገር ግን ትልቅ ሊታወቅ የሚገባው ነገር ምንድነው? ቤተክርስቲያኑ በነጻል ተሰራ። ቤተክርስቲያኑ ሜንቴን ለማድረግ አባላት ያስፈልጉታል። የተለያየ ግዴታሽ መወጣት ያለብን ተግባራት ይኖራሉ። ስለዚህ አባላቶች ወደፊት ሙሉ መብታቸውን ለማስከበር የመመረጥም መብትም እንዲኖራቸው ለማድረግ በአባልነት ሊመዘገቡ ይገባል። ቤተክርስቲያናችን ወደፊት ልሰራ የሚገባው አንድ ትልቅ ነገር ምንድነው? በኦርቶዶክሳዊነታችን ብቻ ሳይሆን በአባልነትም በመንኖርበት አካባቢ በመንኖርበት ቤተክርስቲያን ወይም ደብር አካባቢ ተመዝግበን ቤተሰቦቻችንን አስመዝግበን ልንገለገልና ልናገለግል ይገባል። ቃላዋዲውም የሚጠቅሰው ደግሞ ይሄን ነው። ማንኛውም የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ተከታይ በሚኖርበት አካባቢ በደብሩ ሊመዘገብ ይገባል። እሱንም ቤተሰቡንም ሊመዘገብ ይገባል ይላል። ስለዚህ ይሄ ትንሽ ደካማ ጎን አለብን። ይሄንን ማስተካከል ይኖርብናል። አሚን። ከተመዘገቡ መምረጥም መመረጥም ይችላሉ ማለት ነው። ተገቢ ነው። ማንኛውም ሰው መብቱን ለማሟላት አንዱ ግዴታው መወጣት አለበት። አንደኛው ኃላፊነቱ ራሱን በቤተክርስቲያኑ ስም አባል ነኝ ብሎ ማስመዝገብ ይሆናል ማለት ነው። በመጨረሻ ዛሬ በተደረገው በዚህ በምርጫ ፕሮሰስ ምን ያህል ደስተኛ ነህ? እንዴት ነው? ምን ያህል ሁሉ ነገር የተሳካ ነው ብለህ ትገምታለህ? አሰራሩ ቀላል አይደለም። ብዙ ጊዜ ይፈልጋል።
ብዙ ነገርን መስራት ያስፈልጋል እጅግን የሚያስደስት ነው ምክንያቱም ህዝቡ መብቱን ተጠቅሞ ሲመርጥ አይተናል ሲጠቁም አይተናል ሰውም ደግሞ መደሰቱን በስርዓቱ ሐሳቡን ገልጾልናል ስለዚህ በሌሊት ተገኝተን ነው ይሄንን ፕሮሰስ የጀመርን ዛሬ ህዝቡ ደግሞ እንደምትመለከተው በብዛት እየመጣ እየመረጠ ነው ጥሩ ነው ብዬ ገምታለሁ አመሰግናለሁ በመጨረሻ ለኢትዮጵያዊ በቶሮንቶና አካባቢ በተለይ ለኦርቶዶክስ ሃይማኖት ተከታዮች የምታስተላልፈው መልእክት ካለ ጥሩ ጥያቄ ነው እንዲያም ይሄን ስለጠየከኝ አመሰግናለሁ ቤተክርስቲያን ፍቅር ነች ቤተክርስቲያን ልናጸናትና ልናሳድጋት ልንገለገልባት ልንጠቅምባትም ልንጠቀምባት የምንችለው በፍቅር ሲሆን ብቻ ነው ስለዚህ ቤተክርስቲያን ሃይማኖታችን ብቻ ሳይሆን የኢትዮጵያዊነታችን መለያ ነች ለኢትዮጵያዊነታችን ሁሉና ብዙ ነገር ያቆየችን ቤተክርስቲያናችን ነች ስለዚህ በዚህ ቤተክርስቲያን ውስጥ አባል ያልሆኑ ቢኖሩ በተለያየ ምክንያት መምጣት ያልቻሉ ቢኖሩ ቅሬታም ያላቸው ቢሆን ይህችን ወደ ሰላም ወደስ ቦታ እየመጣን ፍቅርንና አንድነትን መመስረት አለብን ብዬ ገምታለሁ በዚህ ከተራመድን ስራችን የተባረከ ይሆናል ልዩነታችንም እየጠበበ ይመጣል ብዬ አምናለሁ አመሰግናለሁ አቶ ብርሃኑ በጣም አመሰግናለሁ እግዚአብሔር ይስጥልኝ እግዚአብሔር ይስጥልኝ ስለ ምርጫው እንዴት ነው እስካሁን ድረስ ባለው ሁኔታ ምን ይመስልሻል? እስካሁን ሁሉንም እያሳተፍን ነው ጥሩ እየሄደ ነው። እና በይበልጥ ሰው ሊመርጥ የመጣ ይመስልሻል? አዎ ሁሉም ይመርጣሉ ያው ለቤተክርስቲያን የመጡት ግን እየመረጡ ነው። እየመረጡ ነው። ይሄ ለመጀመሪያ ጊዜ ነው በምርጫ አንተ ስትሳተፊ ወይስ ከዚህ በፊት? አዎ ይሄ የመጀመሪያ ጊዜ ነው። አመሰግናለሁ። ተናስተልኝ ተናስተልኝ እንዴት ነው ምርጫው ምን ይመስላል? ብዙ ጊዜ ስማቸው ያለው ነው መታገኙት ወይስ የሌሉም ሰዎች መጥተው ይጠይቃሉ? ስማቸው ያለው ናቸው መጥተው ይጠይቁን። ያ እንደው በዛ ያለ ሰው መጥቷል ነው በግምት ስንት ይሆናል? እስካሁን ድረስ ቼክ ካሁን በግምት አንድ 40 ሰው አመሰግናለሁ። እንደው ምን ተሰማህ በተለይ እዚህ ካናዳ ውስጥ በቅድስተ ማርያም ካቴድራል የዲሞክራሲ ምርጫ ሲካሄድ እንደው ምን ተሰማህ? በጣም መልካም ነው ይሄ አምናለሁ። እና ለቤተክርስቲያኑም ለምእመናኑም ትልቅ ነገር ነው። በየሶስት አመቱ ነው የሚካሄደው? ተከከለ ይሄ መጀመሪያ ጊዜ ነው እዚህ ጋር ስትቀመጥ ወይስ ከዚህ በፊትም? የመጀመሪያ ጊዜ ነው። አመሰግናለሁ። ኦኬ ቴንክ ዩ። ክፍሉ ወርቁ እባላለሁ። አቶ ክፍሉ ወርቁ እዚህ ቤተ ክርስቲያን ውስጥ እንደው ስንት አመት ሆነው ሲሳተፉ? ከመጀመሪያ ጀምሮ ሲቆረቆር ጀምሮ እዚህ ነው ያለሁት። ቤተ ክርስቲያኑ እንግዲህ እንደ ሰማሁት ከሆነ ወደ 25 አመት አካባቢ ነው ከተመሰረተ እና ዛሬ ለህብረተሰቡ ለህዝቡ የሚያስተላልፉት መልእክት ቅድስት ማርያም ቤተክርስቲያን እጅግ በጣም አስደናቂ ጥሩ መሪ አስተዳደር ያለት ቤተክርስቲያን ስለሆነች በጣም ኮራለሁ። እኔ ከሊቀ ካህናት ምሳሌ እንግዳጋ ከዛሬ 32 ዓመት ጀምሮ ተባብረን ያለ ነው። ባለው ሰርቪስ ሁሉ በጣም ደስተኛ ነኝ። በጣም አመሰግናለሁ። ህዝቡም በጣም ደስ የሚልና የሚያኮራ ነው። የቶሮንቶ መመና በጠቅላላ ቤተክርስቲያን ማለት የእግዚአብሔር ቤት ማለት ነው። ሁሉም በረከት የሚያገኝበት ነው። በረከቱ ደግሞ የሚገኘው አንሊሚትድ የሆነ በረከት ለማግኘት እንግዲህ እቺ ቅድስት ቤተክርስቲያናችን በረከት የሚታፈስባት ነው። እንግዲህ በረከት ማለት የመንፈሳዊ በረከት የሚገኝበት ማለት ነው። እና መቤታችን እንግዲህ ያው በረከቱን እያሳፈሰችን ያው ከበረከቱ እየተሳተፈን ያለ ነው። በተለየ ደግሞ ያው በመርጫው እንደምታዩ ህዝቡ ዲሞክራሲ መብቱን ተጠብቆ በረከቱን የሚያገኝበት ማለት ነው። እንግዲህ በዚህ አጋጣሚ ደግሞ በረከት የሚገኝበት ቤት ስለሆነ የበረከቱ ተሳታፊ እንዲሆን በዚህ አጋጣሚ ምእመናኑን ጋብዛለሁ። አመሰግናለሁ። ምረቱን ካንተ
ترجمة نانسي قنقر.